አሰላሙ አሌይኩም ወረህመቱላይ ወበረካቱ እንሻላ የሱሚያ ቸናን ተከታታይ ሄቶቼ ሰላም እያችኋልሁላችሁንም እንሻላ እንሻላ ከሳምንት አንድ ቀን እስላማዊ ጥያቄና መልስ ይዥላችሁ ለመንጠት አስቢ ያለው እንሻላ ዘሬ ለምሳሌ ከሚስ ጥያቄውን ብጠይቅ የቻላችሁ ኮሜንት ላይ የቻላችሁት ያላችሁ ያላችሁን እውቀት ፉልኝ መልሶን ትክክለኛው መስ ደግሞ እያብራራሁኝ በሀያአራት ሰአት ለምሳሌ ከሚስ ተለቀኩ ጁማ ላይ ጁማ ከዙር ወይም ከአሱር በኋላ ማለት ንቻላ ሀያአራት ሰአት ይቆያል ማለት ነው ከዛ በኋላ መልሳለሁ ጥያቄን እንሻላ መጀመሪያ ላይ ጥያቄ መጀመሪያ የሚሆነው አርካኑን ኢማን ከሚለው ነው ማለት ነው ምክንያቱም እንደምታቁት አርካኑን ኢማን አብዛኛውን ጊዜ ስለ ሽርክ ነው በርግጥም ታኪታው ተውሂድም ከዛም ከዛም እንሻላ ለቅላችኋለሁ መጀመሪያ ግን ካርካኑን ኢማን ብጀምር ደስ ይለኛል እንሻላ ጥያቄ ከ1 እስከ አስር ምርጫ ነው ከ10 እስከ 1 17 እውነት ሀሰት ነው ሶስት ጥያቄ ደግሞ ደረጋ አደርጋለሁ ይሻለ የቻላቸሁ ተሞክሮ ወደ ጥያቄ ስገባ ብስሚላ አንደኛ እያንዳንዱ ሙስሊም ስለ ዲኑ ማወቅ ዳሽ ነው ይላል ሀሱና ለዋጅብ ሁለተኛ ቀድምት ኦሎሞቻችን ቀድምት ኦሎሞቻችን እኮ ከዳሽ ጋር ተናንቀው ነው ነበር ኢልምን ሲፈልጉ የነበሩት ሃ ከውሻ ጋር ከድመት ሶስተኛ እኛ እኛ ኮ ትልቅ ምሳሌ አድርገን ልንከተላቸው የሚገቡ አያለ አያለ ተላልቅ ኦሎሞዎቻችን ማለሽ እኛ ትልቅ ምሳሌ አድርገን ልንከተላቸው የሚገቡ አያለ ስብእናዎችን ዳሽ ውስጥ አስተዋውቆናል ለ ለኢንተርኔት አራተኛ ዛሬ ልናውቅ የሚገባው ትልቁ ነጥብ ትንሹ ሽርክ የሚባለው ነው ኦሎሞች የጋራ ስምምነት አድርገዋል ከእስልምና ዳር ከእስልምና ማዕቀፍ ውስጥ ያስወጣም ነገር ግን ዲያሽ ይቀንሳል ሀ ተውሂድን ለጅህልናል አምስተኛ ትንሹ ሽርክ የትንሹ ዲያሽ አይነት እንደሆነ ኦሎሞች ኦሎሞች ዝርዝረውታል ሀ 3 ለዘጠኝ ያኔ ትንሹ ሽርክ በስንት ይከፈላል እንዴ ማለት ነው ያኔ እዚህ ማለት ነው ስድስተኛ ነቢይ ሰለ አላ ለ ወሰለም በተጠቀሰው ሓዲስ ላይ ከአላ ውጭ ባላ ኣካል ላይ የመማል የመማል ብአላህ ላይ ክሕድት ፈፅሟል አርጎታል ይላሉ ያኔ። ከአላህ ስብሐ ወደ ውጭ ያለን ነገር የማል በምን ምንጊዜ ጊዜ ከህዲት ፈጽሟል ያሉትን ያኒ ለማናቸው ለማለት ነው ሀ በነ ሀ ሰባተኛ ብዙ ዛፎች የመቀባት እድል አግኝተዋል ያኔ ብዙ ዛፎች ከመቀባት እድል አግኝተዋል የመቀባት እድል አግኝተዋል ያኒ እያሻረኩ ማለት ነው ሀ ቅቤ ቅቤን ለማረን እነዛ ያገኙት መቀባት የትኛውና ተቁሶት ማለት ነው ስምንተኛ ሌላው የትንሹ ሽርቅ አይነት ሽርኩ ልከፊ ይባላል ዳሽ የሽርክ አይነት ነው ሀ ግልጽ ሽርክ ለድብቁ ሽርክ ዘጠነኛ ወዲ አላህ ያቀርበን አላህ ወዲ አላህ የሚያቀርበን ስራ እንደመስራት ነገር ግን የሰውን ሙገሳ የሰውን ሙገሳ ነው የምፈልገው ማሻአላ እንዴት አይነት ቃሪ እንዴት አይነት ዳይ ነው ጠንካራ ኒቀሚስት ነች ሙገሳን አስበሽ የምትሰሪ ከሆነ ትንሹ ሽርክ ይሆናል ነገር ግን የዲያሽ ፊት ማገኘት ሳንፈልግ ለዱኒያ ብቻ የምንሰራ ከሆነ አዴጋ አለው ይላል ሀ የአላህን ለጅብሪልን ሳ ስረኛ አላህ ስብን ወተላ ከጌታው ጋር መገናኘት የፈለገ ሰው መልካም ስራውን ይስራ ጥርት ያለች ስራውን ይስራ ብሎ የጠቀሰው በዲያሽ የቁርአን አንቀጽ ነው ቃላ ስብሓን ወተላ ከጌታው ጋር ለመገናኘት ማለት ነው ሀያ ሱረቱል ካፍ አንቀጽ አንድ መቶ አስር ላይ ለሱረቱል ሙናፊቁን አንቀጽ አስራ አንድ ላይ እንሻ ላይ እንመስለ ቀጣው የሚቀጥለው ደግሞ እውነት ሐሰት ነው የሚሆነው ሶስት ጥያቄ ደግሞ እንሻላ ደረቅ ጥያቄዎች ይቻላ ያው ከአንድ እስከ አስር ምርጫ ነበር ከ አንድ እስከ አስራ ሰባት እውነት ሀሰት ነው ከአስራ ሰባት እስከ ሀያ ደግሞ ሻላ ደረ ጥያቄ ሶስት ጥያቄ አለ ማለት ነው አላህ ስብን በቁርአኑ በሱረቱ ኒሳ አንቀጽ አንድ መቶ አንድ ላይ በሃይማኖታችሁ ድንበር አትለፉ ይላል እውነት ለሀሰት እስራ ሁለተኛ ሙተነት የአ ማለት በመዲህ በሽርክ በኢጥራ ድንበር ማለት ነው ሀእውነት ለሐሰት አስራ ሶስተኛ ለሽርክ በዋናነት መስፋፋት ትልቅ አስተዋጽኦ እያበረከተ ያለው ጉዳይ ሙሉ እና ኢጥራ ናቸው እውነት ለሀሰት ማለሽ ጉሉ ለማለት ነው ማለት ነው ይስተካከልልኝ አስራ አራተኛ ነቢይ ላ ኑህ ላ ኑ የመጀመሪያው መልእክተኛ ናቸው እውነት ለሀሰት አስራ አምስተኛ አላህ ስብሓን ወተላ በቁርአኑ በሱረቱ ተውባ እንቀጻ እንዲመቶ ሀያ ስምንት ላይ በእርግጥም መልእክተኛ መቶላችኋል ከራሳችሁ የሆነ ችግራችሁን በእርሱ ላይ ጽኑ የሆነ በእናንተ ላይ ጉጉህ የሆነ እምነታችሁን ሁሌም የሚሳሳው የሚሳሳው የሚያሳሳው የሚያሳሳው ለእምነቶች ለእምነቶቹ ሩኅ አዛኝ የሆነ መልእክተኛን ልኬላችኋለሁ ይለናል ማለት ነው ሀ እውነት ለሀሰት ነው አስራ ስድስተኛ በአረቡ አለም በአለሙ በአረቡ ምድር ለመጀመሪያ ጊዜ ሽርክን የዘራ ያመጣ ሰው አቡ ጃልሕ አቡ ነው ሄም ሀ እውነት ለሀሰት ነው እንሻአላ ስራ ሰባተኛ ደረቅ ጥያቄ ነው በደርሳችን መሰረት አላህ Subhanahu Wa ያዘዘው ብቸኛ የሚጻፍ ምን ይባላል? ያኒ አላህ Subhanahu ያዘዘውን ብቻ የሚጽፍ ምን ይባላል? ደረቅ ጥያቄ ነው ማለት ነው። አስራ8ምንተኛ ከደርሳችን በተረዳ ነው መሰረት በኢብኑ አባስ በተላለፈው ሐዲስዎች ሶስት ጊዜ ድንበር አላፊዎች ጠፊ ያሉት ማን ናቸው ድንበር አላፊዎች ጠፊ ናቸው ያሉት ማን ናቸው ይህም ደረቅ ጥያቄ ነው